እንደምን ሰነበታችሁ ውድ የህይወት ቴሌቪዥን ተከታታዮቻችን፣ የዕለቱን መረጃ ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። የወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ጽሕፈት ቤት ኃላፊ ፓስተር አብርሃም ቦታ የወንጌል አማኞች ለሆኑ ምዕመናን በመንፈሳዊ እድገት ላይ ቤተ ክርስቲያን ልዩ ትኩረት ሰጥታ ልትሰራ ይገባል ሲሉ አሳሰቡ። እስራኤል በሰሜናዊ ሊባኖስ በፈጸመችው ጥቃት 21 ክርስቲያኖች ተገደሉ። ውድ የህይወት ቴሌቪዥን ተከታታዮቻችን የዕለቱን መረጃዎች ይዤላችሁ የቀረብኩት እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። አብራችሁን ቆዩ። የወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ጽሕፈት ቤት ኃላፊ ፓስተር አብርሃም ቦታ የወንጌል አማኞች ለሆኑ ምዕመናን በመንፈሳዊ እድገት ላይ ቤተ ክርስቲያን ልዩ ትኩረት ሰጥታ ልትሰራ ይገባል ሲሉ አሳሰቡ። ባልደረባችን ሮማን ከሊል ተጨማሪ አላት። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወላይታ ቀጠና ጽሕፈት ቤት ኃላፊ ፓስተር አብርሃም ቦታ ከህይወት ቴሌቪዥን ጋር ባደረጉት ቆይታ እንደተናገሩት የእግዚአብሔር መንግስት ለማስፋት ቤተ ክርስቲያን አደራ አለባት። በጌታ የሆኑ የወንጌል አማኞች ላይ በአሁኑ ጊዜ በተለየ ትኩረት ተሰጥቶ መንፈሳዊ ትምህርቶች፣ ስልጠናዎች መሰጠት አለበት በማለት እንዲሁም የወላይታ ቀጠና ቤተ ክርስቲያን ሁለት ዋና መሰረት ናቸው ብሎ የተሰማራባቸው የስራ ዘርፎች በተለይም መንፈሳዊና ልማቶች ላይ እየሰራ ይገኛል በማለት ተናግረዋል። ይህ በእንዲህ እንዳለ ቤተ ክርስቲያኒቱ 17 ሚሊዮን ብር በመደብ ከ200 በላይ ወንጌላውያንን በተለያዩ አካባቢዎች በማሰማራት ላይ እንደምትገኝም ገልጸዋል። ስንመለከት የወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን እንግዲህ ሁለት ክንፍ አለው። አንደኛው በመንፈሳዊ ዘርፍ የሚሰራ ነው። ሁለተኛው ልማትም ዘርፍ አለው። ሁለቱም ወንጌልን ነው የሚሰራው። መንፈሳዊ ዘርፉ የወንጌል ስራን በቀጥታ ነው የሚሰራው። የልማት ዘርፉ ደግሞ የወንጌል ስራን በተዘዋዋሪ ነው የሚሰራው እና ሁለቱም ደግሞ የክርስቶስን ብርሃን ለዚች ዓለም ያበራሉ። እኛ እንደ መንፈሳዊ ዘርፍ ወንጌል ላልደረሳቸው ህብረተሰብ ክፍሎች ወንጌልን እናደርሳለን። ያመኑትን ደግሞ ደቀ መዝሙርት እናደርጋለን። ቤተ ክርስቲያን ወደፊት ቀጣይነት ያለውን ትውልድ በማፍራት አንጻር ቤተ ክርስቲያን በዚህ ትቀጥላለች። መሪዎችን ታሰለጥናለች፣ መጋቢያንን ታሰለጥናለች፣ ብዙ ወንጌላውያንን ታሰለጥናለች። የመጽሐፍ ቅዱስ ትምህርት ቤቶችን በሚገባ ውጤታማ እንደሆኑ ትመራለች። በዚህ ልክ የቤተ ክርስቲያን ተከላም ትፈጽማለች። የወንጌል ስርጭትን ደግሞ አስፈላጊ በሆኑ አካባቢዎች በአገባብ ታሰራጫለች። ይሄ የመንፈሳዊ ዘርፍ አገልግሎት ነው። ይሄ አገልግሎት ደግሞ በልጆች አለ፣ በወጣቶች ዘርፍ አለ፣ በሴቶች ዘርፍ አለ፣ በአጠቃላይ አለ። ዘርፎችም ተያይዞ ይሄን አገልግሎት ነው የሚያገለግሉት። ልማቱ ደግሞ አንዳንድ ተገቢ የሆኑ ሽፋኖችን በመስጠት ከመንግስት ጋር በመሆን የመንግስት እጅ እንኳን ባጠረበት የህዝብን ጥያቄ በተገቢ መንገድ በልማት በመለስ የንጹህ ውሃ አቅርቦት ደግሞ የልጆች ትምህርት ድጋፍ እንደገና አንዳንድ አካባቢ የደን ሽፋኖች አንዳንድ አካባቢ ደግሞ የገጠር መንገዶች በእናቶች ጤና ላይ ጤና ጣቢያዎችን በመገንባት በሌላ በኩል ደግሞ ምርጥ ዘሮችን ለህብረተሰቡ በማድረስ የፍራፍሬ ዘሮችን በማድረስ በዚህ ሁሉ ደግሞ ልማት በህብረተሰቡ መካከል በመልካም ስራ ክርስቶስን እያሳየች ታገለግላለች ቤተክርስቲያን። በዚህ ሁለቱም ክንፍ ለኛ ውጤታማ ነው። በዚህ ደግሞ እግዚአብሔር ረድቶን ወላይታ ቃለ ሕይወት ቤተክርስቲያን የወላይታ ቃለ ሕይወት ጠረጴዛ ልማት ማህበር የሚባል ከረጅም ጊዜ ጀምሮ ተቋቁሞ እግዚአብሔር ስረዳ በራሱ እየተንቀሳቀሰ ያገለግላል እና ይሄም ሁሉም አላማ ድምር ውጤቱ ክርስቶስን ለሰው ልጅ ለማድረስ ነው። ቤተክርስቲያን ደግሞ በማህበረሰቡ ዘንድ
من دنات من تسرالج ما برسبون بمن تتكمالج لما لو تياك ملاش ستال ملاش ستال أهون هنن هبرسبن يميتك مون بيت كريستيان هبرسبو راسو أفرس بتلو أفرس لمن يبرتسوم اللجنة يستمارو بزر بهاي ما نوت بمن سهل عينو ما قال قلو ينيا لمات إيه ليلا من التكتاينو إني ولا مو ليلا من التكتاين يميلل سام بسون نتونو ما قال قلو ما هننم إيه ناي ما نوت تكتل قال تكتلك الردا بتكتل دموت ردا له عيلم سوس له هنا قد عطون مزنو يردال إيه لمات ما براشين ليو يترك عندك عليه كذا بحالانو سو هن بران كاية بحالانو وده كريستوس اللي ملس فكادن يكون اللي ملس قال هونم دقمو عدل لهم من نتبلو ورداتا يقورد بزيلك كونو لمات ما برومي اقلق قلو بيتا كريستيان دقمو بزيلك ملكا من نتن لألم إيا قلتك بزوا دانو متكفلو كولت متو يالان نسو منقلاو ينالو بتنشو بعند أمت كثر سبات ميلن بلاي نو لي ونقلاو يان كفيا من فسمو إيه نجن كريستوس على من ودو واقع عند كفلة يا لمنو سوتش ود جيتا عند ما تورو واقع من كفلة إنجي لمنو سوتش إنك بكابي يا كفلة نادل باستر أبراهام أكلو بتلا يشوفان يونجيل أمانيوش لاي يستمرو من مرس لميتاي يلم التارق مؤمنانون ماستمارنا توقرت مستت كابيتا كريستيان يتبق على سيلوم تناغروان بليلا بكل دقمو أهوني باستمرو بك ملك بتنبت ملك بتلا يشوفان بامنو تلاي يالو يأستمروا من مرزال كزيدا موهزباتشن اللي متادك ما سلتنا لبن لمن أهون يهلا نقر هلو يماس مسلو نقر سهلو اندم يوقعو ماس مسلو كبرال كونت بلاي يتسمانو كونت بلاي يتدنقان سو ماس مسل تلم عمروال هين ماس مسل اند تقامي نقر زمكال كذيبو هالا يالج بيتا كريستيان بماس مسل بيتشا متير تون عالج ماس مسل كذيبو هالا كالتا قطان لكا يدلم كالا لهم مسعب قدوسين بماس مسل زوريا لسووش كالا استمارن سووش ماس مسل بزيلي كتكبرو ماس مسل دمو كافي بلو كهدا ونتونو يكرال كذيبو هالا سلزيلي كتا يتولد ماس مسل اندان ناورس ماسمسل تمرتن دايون ماسمسل عمل كون دايون ماسمسل اونتن دايون لماستنقق انفلقال كا قدا تاچني تنسا يا كريستوس يهونون باريا تشنن انقا يراون بمالت يا يتوبيك على يتبيتا كريستيان يزوتا يهونون يا كوريفتو ماكالن يا بيشوفتو استدادر بادرقو اي فتهاوي درقيت منقست يك على هواتن دمس ليسا ما يقبال بمالت ماساس بوال كوريفتو قالوت مايكل بتملكته يالني حساب انغدي يبيتا كريستيان يزوتا هونو على الجمامت بيتا كريستيان ستتغلغل ستتغلغل ينورچبت نو اهون دغمو بزي كزي تقورطو يوسدال اندي يدرغال لليلا وغن قرطوا سالفو مستت اجيك يمياسازن تكبار نو انغدي بيتا كريستيان حزبن نو متاغلغلو سما اينيا نيدالن انجي مدر لاي بيتا كريستيان يافراچو نبرت سما ايد اينيا مناغلغلو حزبن نو مرات كنيا تقرطو ميسطوم سو ያስፈልግ መንግስትና ህዝብ ነው የሚያገለግለው ስለዚህ ቤተክርስቲያን የራሷን ለትቀማ አይገባ ይሄ ደግሞ መጽሐፍ ቅዱሳዊ አይደለም ህግ ባለበት በህግ በመንተዳደርበት አገር ላይ ህጋዊ ሊሆን አይችልም
بقلبت دقمو قفتو مهد بيتا كريستيان من اندي تونو من اندي تونو ينيا بيتا كريستيان ياستمارنو كاباتو تشاچنم كمسعف كدوسن يتقبلنو كجيتاچن كيسوس كريستوس يتمارنو تهتنانو سلامنو سلامن مزراتنو تدبدبن انكون زم مالتنو لمن كيسوس نتمارنو تاسرن زم مالتنو بزلكو بيتوبيا وسط بزو غدات يدرسن بيتا كريستيان بزو ياملكو طابياوچاچن تقاتلوبن زم مالن يليلانا لا قاتلن جن ياقاتله اكالال هاي شو يعني سلاك أتلا أصفيت هذا مو يعني لمن يسونا أنا قاتل مالان ملسن مجمع رأب راس أчин دكان براس أчин غنزة سرتن سياق أتلو بنم دمو عندكنا سرتن إنجي ما قاتل بما قاتل على ملسن ونقلام هين سلوهنن دب دبام بدب دبام ملسن نوك تاسرن نوك ألن تدب دبن نوك ألن ما أتي جزي جن ملسن دبدبنا نوك لمن يتمارنو ككريستوس مو يا إثيوبيا جنت بيتا كريستيان بريزيدنت أفريكا ميشن بورد سبسابي هونو تمردو والدارة واتشن زكيري دالمو تجماري اللات بكينيا مومباسا كتما سبات تنجاون على مقف يمشن كونغرس غوائلاي مقابي تامرات تاريكو يأتوبيا غنت بيتا كريستيان بريزيدانت يأفريكا ميشن بورد سبسابي هونو تمردوان مقابي تامرات ببيتا كريستياني تونا بتالاق اتالكو يتغينيو يرجيم جيزي عمرار لمديالاتشو ودات ماري بمهون يأفريكا بينتيك استي عبياتا كريستيانا تككلينيا سوناتشو سيلو بزوچا مكاشتواتشوال ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ወደ ያዝናቸው መረጃዎች እናልፋለን እስራኤል በሰሜናዊ ሊባኖስ በፈጸመችው ጥቃት 21 ክርስቲያኖች ተገደሉ ባልደረባችን ጽጌሬዳ አለሙ ተጨማሪ አላት የእስራኤል አየር ኃይል በርካታ ክርስቲያኖች በሚኖሩበት ሰሜናዊ የሊባኖስ አካባቢ በፈጸመው ጥቃት ከ20 የሚልቁ ሰዎች መገደላቸው ተዘግቧል እስራኤል በሊባኖስ ለሳምንታት ያካሄደችው ያለውን የአየር ድብደባ አጠናክራ የቀጠለ ሲሆን በሊባኖስ የተለያዩ አካባቢዎች ሰላማዊ ሰዎች እየተገደሉ ነው የሊባኖስ የጤና ሚኒስትር እንደገለጸው እስራኤል ብዙ ኢላማ አድርጋ በማታውቀው በሰሜን በሊባኖስ በተፈጸመው የአየር ጥቃት ሳቢያ 21 ሰላማዊ ሰዎች ተገድለዋል በዚህ ጥቃት ሌሎች 8 ሰዎች ላይ ደግሞ የአካል ጉዳት ደርሶባቸዋል ጥቃቱ በተፈጸመበት አካባቢ የእስራኤል ጦር ከሂዝቦላ ጋር ከሚፋለምበት ስፍራ ጋር በቅርበት የማይዋሰንና በዋናነት የክርስቲያኖች መኖሪያ መንደር ነው ነዋሪዎች እንደሚሉት የአካባቢው በአብዛኛው ከደቡብ ሊባኖስ በጦርነቱ ምክንያት የተፈናቀሉ ሰዎች የሚኖርበት ነው በጉዳዩ ላይ የእስራኤል ጦር እስካሁን ምላሽ አልሰጠም ጠቅላይ ሚኒስትር ቢንያም ኔታንያሁ ግን በሂዝቦላ በየትኛውም የሊባኖስ አካባቢ ከገባበት ገብተን እንፋለመዋለን በማለት ዝተዋል ሁሉም ነገር ዘመቻን ታሳቢ ያደረገ ነው ይህም በእስካሁን ጉዟችን አሻሽለናል በቀጣዩ ቀናትም የበለጠ እናሻሽለዋለን ጠቅላይ ሚኒስትሩ ከሰሞኑ በሂዝቦላ የድሮን ጥቃት አራት ወታደሮች የተገደሉበትንና ሌሎች የቆሰሉበትን የሰሜን እስራኤል የጦር ሰፈር ጎብኝተዋል። ይህንን ተከትሎ የእስራኤል ጦር የሂዝቦላ ድሮን ጥቃት ጠንካራ የመከላከያ ስርዓት በመጣስም በሰራዊትና በጎላን ወታደር ማሰልጠኛ ላይ እንዴት ጥቃት እንደፈጸመ ምርመራ መጀመሩን አስታውቋል። ሂዝቦላ ይህንን ጥቃት የፈጸመው በሊባኖስ በአንድ ወር ውስጥ ለተገደሉ ከ1700 በላይ ሰዎች በቀል በሚል እንደሆነ ተገልጿል። ብዙዎች የእስራኤል የአየር ጥቃቶች ኢላማ የሚያደርጉት በሂዝቦላ ጠንካራ ይዞታ በሆኑት በደቡብና በምስራቅ ሊባኖስ ነው። ነገር ግን ሰኞ ጥቅምት 4 2017 ዓ.ም የተፈጸመባት አይተዋ የተባለችው ተራራ መንደር ከሂዝቦላ ይዞታ የራቀችና በአብዛኛውም የክርስቲያን እምነት ተከታዮች በሚኖርባት ከተማ ነው። ጥቃቱ የተፈጸመበት መኖሪያ ቤትም ከሁለት ሳምንት በፊት ተፈናቃዮች በተከራዩበት ቤት እንደሆነ ተገልጿል። ብዙዎች የተተኮሱት ሮኬቶች ማክሸፏንም የገለጸችው የእስራኤል ጦር አንድ ሴት ላይ ብቻ ጉዳት መድረሱን አስታውቃለች። መረጃውን ከቢቢሲ ያገኘ ነው። ተመልካቾቻችን ወደ መጨረሻ መረጃችን ስናልፍ ብሪታንያ ከመጠን በላይ በሆነ ውፍረት ከስራ ውጪ ለሆኑ ሰዎች የክብደት መቀነሻ ክትባት ዘመቻ መጀመሯ ተነገረ። ባልደረባችን ሮማን ካሪ ተጨማሪ አላት።
ሀገሪቱ ለዚህ ዘመቻ 280 ሚሊዮን ፓውንድ በጀት አዘጋጅቻለሁ ብላለች። ብሪታንያ ከመጠን በላይ በሆነ ውፍረት ምክንያት በዓለም 13 ሚሊዮን ዩሮም ታጣለች። ብሪታንያ ከመጠን በላይ በሆነ ውፍረት ከስራ ውጪ ለሆኑ ሰዎች የክብደት መቀነሻ ክትባት ዘመቻም ጀምራለች። ሀገሪቱ ከመጠን በላይ በሆነ ውፍረት ምክንያት ዜጎቿ ከስራ ውጪ በመሆናቸው ኢኮኖሚያዊ የተጎዱ ነው በሚል የውፍረት መቀነሻ ክትባት ዘመቻ መጀመሯንም ዩሮኒውስ ዘግቧል። እንደ ዘገባው ከሆነ ክትባቱን ለመስጠት 280 ሚሊዮን ፓውንድ በጀት የተመደበ ሲሆን ከስራ የሆኑ ዜጎች ወደ ስራ እንዲመለሱ ለማድረግም ታስቧል። ክትባቱ ለሙከራ በማንቸስተር ከተማ ይጀመራል የተባለ ሲሆን ቀስ በቀስ ወደ ሌሎች የሀገሪቱ አካባቢዎች እንደሚስፋፋም ተገልጿል። ብሪታንያ ከመጠን በላይ ውፍረት ምክንያት 13 ሚሊዮን ዩሮ እያጣች ነው የተባለ ሲሆን በዓለም ላይ ለመጀመሪያ ጊዜ ከመጠን በላይ ክብደት መከላከያ ክትባት እንደሚሰጥም አስታውቃለች። ሙንጃሩ የተሰኘው የክትባት መቀነሻ መድኃኒት ከመጠን በላይ ውፍረትን ከመቀነሱ በላይ ለስኳር ህመምተኞችም ይሰጣል ተብሏል። ከመጠን በላይ ውፍረት ሲጋራ ማጨስ ከሚያደርሰው ጉዳት በላይ በብሪታንያውያን ላይ ጉዳት እያስከተለ ነው የተባለ ሲሆን ከክትባቱ በኋላ ዜጎች ህመማቸውን ከማስታመም ወደ ስራ እንዲመለሱ በማድረግ የሀገሪቱን ኢኮኖሚ እንደሚያነቃቃም ታምኖበታል። በብሪታንያው ሊሊ ኩባንያ የሚመረተው ሙንጃሮ የተሰኘው የክትባት መቀነሻ መድኃኒት በዓለም ላይ ካሉ ተመሳሳይ ምርቶች የተሻለ ውጤታማ ነውም ተብሏል። ክትባቱ በብሪታንያውያን ላይ በስፋት እየተሞከረ ሲሆን ውጤታማነቱ ከተለየ በኋላ በቀጣይ ምርቱ ለዓለም ገበያ እንደሚቀርብም በዘገባው ላይ ተጠቅሷል። ዘገባው የዩሮ ኒውስ ነው። ውድ ተመልካቾቻችን ለለቱ ያዝናቸው መረጃዎች እንግዲህ ነበሩ። ከመረጃዎቹ ጋር አብሬያችሁ የቆየሁት እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።